በጨዋታ ብሶቱን በጉያ ስር ክረምቱ አሳለፈኝ ሰስቶ አምላክ የሰው ማርስ እዚያ ላ ውስጤን አይተሽ የዋ መሆኔን አውቀሽ የወደደሽ ልቤን ጎዳሽ በጨዋታ ብሶቱን በጉያ ስር ክረምቱን አሳለፈኝ ሰስቶ አምላክ የሰው ማርስት ማራለው ወይ ከከንፈር ጥፍጣለኝ ንግግር ሰሚው ሳሚው ሲለኝ ለዛው ችያ ደብን እንደልክሰው አያ አባ መላመላ አያ አንተ ባለቀኔ አይ ለብን ያለ ከልካይ ዘረፍክብኝ ወይኔ ቀመስከኛሉ መድኃኒት በሽሮ አይበቃም። ውበት ክል ጀምር ክጽዳል ግንባር ደግሞ ምወረድ ሲል ጉልላት ነው አይን ከዚያ ምወረድ ሲል ብርዱ ነው ጥርስ ከከንፈር በታች ውባንገት ያምራል ከዚያ ምወረድ ሲል ድርት ያኩራል። ባይዘው የድሮ ባህላዊ ሙዚቃዎች በእንደዚህ መልኩ ነበር ይከነከሙታ። ጠፎ መጣችሁ? ካንቸር ማዳለ ውስጤ የፈቀደውን አንድ ደስ ያለ አንጎራጎር እኔ ምንም እንዳትፈራ ከተላት በጎን ያየችኝ አማላጅም ብልክ ጨክናም ቢያለች ዋው አላለቀም እኮ እዚህ ተማሪ ነው። ምነው ወዳጄ ምነው እዚያ ላ ወይንዳልለው
ድምጽ የለኝ ባልሰማ እንጂ ነው ዝምታዬ። አቤቱ አቤቱ ጌታዬ። እሺ፣ ዳግማ ዳነ ነኝ። ቬሮኒካ ዳነ። እሺ፣ በእናንተ ፊት ቃል እገባለታለሁ። በጣም የሚችል ልጅ ነው። ደስ ይላል፣ ድምፁን ሰምቻለሁ። ስቱዲዮ ስላለኝ ብቻ አይደለም፣ ባይኖረኝ እንኳን የማደርገው ነገር ነው። ዜማ ሰራለታለሁ፣ ግጥም፣ ማስተሪንግ፣ ሚክሲንግ ሁሉንም ነገር እንዳለ አሁን ብሰጥ ደስ ይለኛል። ስልኬ ስለዘጋ ነው። አሁን አለ ደስ ይለኝ ስራለ እና ደስ ይላል። ቅድም እንዳልኩ ሁሌ የራስን አዳምጥ፣ አትፍራ። ቢያንስ 10 ዓመት ክለብ ሰርቻለሁ። ድሬዳዋ፣ ናዝሬት፣ ሐዋሳ፣ አዲስ አበባ። የሐዋሳ ልጅ ነኝ ግን ሀገር ያልኖርኩም የተወለድኩበት። ሙዚቃ በ11 ዓመት ነው የወጣሁት፣ ወደ አዲስ አበባ የመጣሁት። እስካሁን ድረስ ሙዚቃ ውስጥ አለ ማንም ከጎኔ አንተ ዛሬ እኔ ያለሁ ምናልባት ስቱዲዮ ትመጣለህ ታየዋለሁ። እሺ፣ በርታ፣ አታቁም። በጣም የሚወደደው ዘፈን አሁን ጸጉር ስለተቆረጥ ካላወደረ የዋ መሆኔን አውቀሽ አውቃችታ ውስጤን አይተሽ የዋ መሆኔን አውቀሽ የወደደሽ ልቤን ጎዳሽ። ለምን መጣሽ ካልወደድሽ ስናወራ ካላምንሽ አብራችሁኝ አትሉ። ለምን መጣሽ ካልወጥንሽ አብረን እንድንሆን ካልወሰንሽ የእስካሁኑ ቆይታችን የማስመሰልና የውሸት ነበረ ወይ? ሁን እንዳልሽኝ ሆኜ አልገኝልሽም ወይ? ይህን ይመስላል። የቅድሙን ሁሉም ያንቺ አስታዋሽ ሆኖብኝ ልቤ ተረታ። እርቅሽ አታሳሚኝ እስካጣፋታ። ፍቅር አስተማሪ ነው ታጋሽ መካሪ፣ ተይ ወደ ኋላ ትዙሪ። ፍቅር አስተማሪ ነው ታጋሽ ድጋሚ ስህተት እንዳትሰሪ። አዬ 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 ተስፋ እንዳጣ እንደወደቀ ሰው አጠገቤ ሁኝልኝ ስላለው አሁን ትላንትና ደሞ እንዳንቺ ፍቅር ኬት አገኘው። እኔ ያላንቺ አልኖርም ደም ያላንቺ በቃ በቃ ያላንቺ አልኖርም በቃ ያላንቺ በቃ እኔ ያላንቺ አልኖርም በቃ ያላንቺ በቃ በቃ ያላንቺ አልኖርም በቃ ያላንቺ በቃ። አንድ ድል ስጪኝ አንድ ድል እኔ ዛሬ ሞድሻለሁ። አንድ ድል አውቃለሁ ጥፋቴን እርግጠኛ ባልሆንም እጠብቅሻለሁ። ሰው ሁሉ ይጠይቀኛል የታለሽ ጥፋች ይለኛል የት እንዳለሽ ደሞ ልሄድ ፈልግሻለሁ። አይበቃም? እግዚአብሔር ያክብርልን ሁላችሁ ትንታችሁ።